to the wall, it's on this divine, and the birds tripping on, and then you burn up. Yeah.
የምንጋሻው ቆራጭ መልአክታቸው ቢፈይ ተጠብቀ በቃለው ምንም የብርሃን መስቀል ይዞ ባሻሰ አና አዛያ ምስል ከመነሳ አውጥቶ እነሆ በመተከ ደግሞ ገብርኤል ዘላለም ካንተ ጋር ነው ሶሎሞን እግዚአብሔር በመናፉ ግፊት አጥበ ጋሻስ ነው ኦሪስ ነው ተራስ መንፈስ ሆነ ተበ ሚካኤል አፎሚያን ያዳነ ሚካኤል ባህራን ያዳነ ሚካኤል ዳንኤልን አረሳኩ ጓሮስ ሄዶ ወንድ የነከረው ሚካኤል ጋሻስ ኦሽ ከራሽ ታዲያ እናንተ ምን ተሆናላችሁ እንደሮቲ ማስተማቃችሁ በታ በሰጥራችሁ በመነኮሳቱ ያጠጣፋው እንደገናችን እንደምታውቁ በቃ ህይወት ማለት ቆስ ትዳር ማለት ቆስ ዲጎሬ የነራው ለታ ትዳር በጉባኤ መስለም ባፍማይ መስለም ባፍጫ መስለም በግል ወጭ ማይመስል ባይ አይናችን ሽፋን አለ ካላ ንፋስ ስለላ ንፋስ ስለላ ወጥራችሁ ዲያ ትዳር አይደለም ሌላ ምን መስለ ትዳር አይደለም ሰው ሰው አይደለም ሰው ምን ነገር ነው እሷ ጋር ያለው ሰው ማን አንዱ ማለት ባልናንስካሉ የባልናትና አባታሉ ባጭቆ የሚስተካከለው ትላንት ተመረጠው ከፈለጋት ማለት የሚስተካከለው ዘለሮችና ተወሩ ሚስቶች የባሎቻቸው ዘለሮችና ተተባበ ትላንት ማለት ትላንት መሰብሰብ ማለት ሲሆን አጫውት ወደ አንድነት መጣፈ ዛሬ ዛሬ ወደ አንድነት አበላጭ መቼም ይሆን ዘፈት ዘፈት ዛሬ ጨዋታ የውሾሮሽ ነው ተፋሳይ ነው አጥማት ካሙት ይባላል ሰላም ነው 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 ሰላም ነው